ወደ ተከታዩ ዘገባ እንለፍ። የሶስት አመት ሸገርን ማስዋብ ፕሮጀክት አካል የሆነው የሸገር ገበታ የራት ፕሮግራም በመጪው እሁድ ከቀኑ 9 ሰዓት ጀምሮ በአጼ ምኒልክ የግብር አዳራሽ የራት መርሃ ግብር ይከናወናል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን እስካሁን ድረስ ከ200 በላይ ግለሰቦች፣ ዓለም አቀፍና የሀገር ውስጥ ድርጅቶችና ተቋማት በፕሮግራሙ ለመታደምና አሻራቸውን ለማኖር መቀመጫ ቦታ መያዛቸውን በተለይ ለአማራ ብዙሃን መገናኛ ድርጅት ተናግረዋል። ጋሻ ፈንታውን ከአዲስ አበባ ተከታዩን ዘገባ አድርሶናል። የሶስት አመት ሸገርን ማስዋብ ፕሮጀክት አካል የሆነው የገበታ ለሸገር የራት ፕሮግራም በመጪው እሁድ ከቀኑ 9 ሰዓት ጀምሮ በአጼ ምኒልክ የግብር አዳራሽ የራት መርሃ ግብር ይከወናል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በተለይ ለአማራ ብዙሃን መገናኛ ድርጅት እንዳሉት አዲስ አበባን የማስዋብ ስራ መዘግየት ዋጋ አስከፍሎናል። በነቃንበት ጊዜ ደግሞ ፕሮጀክቱ መጀመሩ ለነገ የማይባል ያርቁ ሀሳቢዎች ትልቅ የተግባር መሰረት ሆኖ ይቀጥላል ያሉት ቢሆን የዛሬ 100 አመት፣ የዛሬ 20 አመት፣ የዛሬ 10 አመት ነበር። ያልሆነም ብለን ሌላ 10 አመት፣ ሌላ 20 አመት፣ ሌላ 40 አመት መጨመር የለብንም። በዛሬው ጊዜ፣ በነቃንበት ጊዜ፣ በቆረጥንበት ጊዜ መጀመር አለብን። ይሄንን ለማድረግ አጠቃላይ በአገራችን ያሉትን ከተሞች ለማጽዳት፣ ለማስዋብ፣ ምቹ ለማድረግ፣ ለመለወጥ የተመቸው ጊዜ አሁን ነው። ምክንያት አሁን የምንገኝበት ጊዜ የለውጥ ጊዜ ነው ብለናል። ለውጡ ደግሞ የሚገለጸው በአስተሳሰብ፣ በአመለካከት፣ በአንድነት፣ በአብሮነት ጭምር ነው። ከተሞቻችን በአካል ሲጸዱ፣ አስተሳሰባችን ደግሞ ሰላም፣ ይቅርታና ፍቅር ሲላበስ አስተሳሰባችንም ጸዳ ማለት ነው። ቅደም ተከተል ማውጣት ተገቢ ነው። ነገር ግን የችግሮቹ ምንጮች መድረክ እስካልቻሉ ድረስ እነዚህ ችግሮች ይዘልቃሉ። በመጪው ለተሁድ ግንቦት 11 በቤተ መንግስት ጉብኝት ተጀምሮ ምሽት ላይ በአጼ ምኒልክ የግብር አዳራሽ የራት መርሃ ግብር በሚጠናቀቀው አዲስ አበባን የማስዋብ አካል የሆነው የገበታ ለሸገር የራት መርሃ ግብር ላይ ለመሳተፍ እስካሁን ከ200 በላይ ግለሰቦችና ተቋማት አሻራቸውን ለማኖር መቀመጫ ቦታቸውን ይዘዋል። እዚህ ላይ የሚታደሙት በተደጋጋሚ ሲገለጽ እንደነበረው ቦታ የገዙና አዲስ አበባን ለማስዋብ አሻራቸውን ለማኖር አስተዋጽኦ ያበረከቱ በ5 ሚሊዮን ብር የገዙ መቀመጫ የገዙ ቦታ የገዙ ይሆናሉ ማለት ነው። እነዚህ በአጠቃላይ እስከ አሁን ድረስ ከ200 በላይ ደርሰዋል። ይሄን ያህል ይሳተፋሉ። አቶ ንጉሱ እንደሚሉት ከተሞቻችን የኢኮኖሚ መሰረታቸውን ለማሳደግም ሆነ ለኑሮና ለስራ ምቹ ለማድረግ የማስዋብና የማልማት ስራው በሁሉም የሀገሪቱ ከተሞች ይቀጥላል። አዲስ አበባ ተውባ አዳማ ሳትዋብ፣ አዋሳ ሳትዋብ፣ ባህር ዳር ሳትዋብ፣ ድሬዳዋ ሳትዋብ፣ መቀሌ ሳትዋብ ኢትዮጵያ አትዋብም። ለውጡ በአዲስ አበባ ብቻ የታጠረ ከሆነ ኢትዮጵያ አትለወጥም። ኢትዮጵያን የመለወጥ ነው። ሌሎቹ ከተሞቻችንም የየከተማዎቹ ህዝብና አመራር ተሳትፎበት ያስውባል፣ ጽዱ ያደርጋል። ስለዚህ ይሄ ሲደመር አንድ ላይ ሲመጣ የኢትዮጵያ ከተሞች ውብና ጽዱ፣ ማራኪ፣ ለኑሮ የተመቹ ይሆናሉ ነው። የኢትዮጵያ ጽዳትና ገበታ ለሸገር መርሃ ግብር ላይ ለመሳተፍ አሻራቸውን ያላኖሩ ግለሰቦችና ተቋማት እስከ መጪው ቅዳሜ መሳተፍ የሚችሉበት መንገድ ክፍት ሆኖ እንደሚጠብቃቸውም አቶ ንጉሱ ጠቁሟል።